ቆንጆቹ ደራሲ ሰርቅዳ ተራኪዎች አማኑኤል አሻግሬ አቤኔዘር ተካ ጽጌሬ ዳሲሳይ አሃቲ የሆቴሉ ባለቤት ከባልኮኒው ጀርባ በረጅም ወንበር ላይ ፊት ብለው ወር ወር የሚሉትን አሻሻጮቻቸውን ይታዘባሉ። ከፊት ለፊቱ ያለውን የሲጋራ መተርኮሻ አንስታ ጠረጴዛውን ወልወል ካደረገች በኋላ መተርኮሻውን ከቦታው ያስቀመጠች ጎንበስ ስትል ትላልቅ ጥጦቿ ከሰፊው የቀሚሷ አንገትዬ ይደርሱና እኔ ልቅደም ትንቅንቅ ይዛሉ። ምን ልታዘዝ? ሻይ አላት። ቀና ብሎ አይቷት መልሶ ያቀረቀረ። ትኩስ ነገር የለም። እሺ ለስላሳ። ለስላሳ የለም። አልኮል ነው ያለው ቢላ። አልጋ አለ? ምንድን አልጋ? ይልቅ ምን ልታዘዝ? አልጋ አለ ወይ እኮ ነው ያልኩሽ። አዎ አሁን ምን ልታዘዝ? እሺ ቢራ አምጪልኝ እና አልጋም ያዥልኝ። 18 ነው የሚመጣው አልጋው። አልጋው 3 እኔ 15 በአንድነት 18 አይመጣም? አልጋ ብቻ እኮ ነው ያዥልኝ ያልኩሽ። ባዶ አልጋ? አዎ። እና ቢራውን አምጪልኝ፣ ለአንቺም ተጋበዥ አላት። ቀና ብሎ አይቷት አለቅጥ የወረደው የቀሚሷ አንገትዬ ኮረብታ ጥቶቿን ለአገሩ ያስጎበኛል። ግራ እጇን ከጥቶቿ ሳታነሳ ቅንድቦቿን አጠጋግታ ኮስተር ለማለት እየሞከረች ለአንድ አፍታ ሳቅ ያፈናት መሰለች። ጥቶቿ ላይ ጭናው በነበረው እጇ አፏን ሸፍና አፋራምነቷን ለማሳየት እየጣረች የአስር ብር ኖት አውጥቶ ሰጣት። የአስር ብር ኖቱን እንደያዘች ካለችበት ሳትነቃነቅ ፊቷ ላይ የነበረው ፈገግታ ሁሉ እልም ብሎ በተቻለው መጠን በዙሪያው ካሉ ሰዎች ጋር መሻረክ እንዳለበት ተሰማው። ከአሁኑ ማስከፋትና ማስኮረፍ ከጀመረ ድምሩ አይመጣም። ከንፈሯን ላስ፣ አይኖቿን እርግብግብ አድርጋለት አስር ብሩን ይዛ ሄደች። የማታውን ደግሞ ያየን። ሰዓቱን ተመለከተ። ለ12:20 ጉዳይ በቂ ጊዜ አለው። ከሆቴሉ በ12 ሰዓት ከሩብ ቢወጣ ከአንድ ሰዓት በፊት አምባሳደር ቲያትር ይደርሳል። ርብቃ ጋ ይኸው አለችው። ለረጅም ጊዜ እንደሚተዋወቁ ሁሉ ፊቷን በፈገግታ አስውባ የያዘውንና የጋበዛትን 2 የቢራ ጠርሙሶች ከነ ብርጭቆቻቸው ጠረጴዛው ላይ ካስቀመጠች በኋላ 4 ብር መልስ አቀብለው ወንበር ስባ ከፊት ለፊቱ ተቀመጠች። ቀና ብሎ አያት። ፈገግ አለችለት። የጎድን አይታው ቢራ ስለጋበዛት ብቻ መጥታ አጠገቡ መቀመጧን ሲረዳ የሚል አጠፋው። ብቻውን መሆን ነበር የፈለገው። ብቻውን ሆኖ ማሰብ
من سبب ساتو لياسن السات اندامي چلسي هاسب زديو تفاو ما انو سمش زوجي سبالالو تا جوجي افي بذان دي منو حسابو يا منو حساب يا فرام بثونو اي كفد لك بيت النيدنا يلقى ما تكفم الرسم تقري لهم اسره ويصبر ياس بيت نو من نيدو اميغا زيار لهم اندي متسرم اذي اساسد الو قمي راسي بيت مالين ياس نو بيتر كذنا استي لما ننيو ما تاننا قربتال كفيتو هاي تكمت اون يبيرات ارموسان ستا شكمون غلاق غلاچو لراس شان دجمي ما تان نگنان يالن ياجو تملس على اندي او الگيجي بزيت ابكي وجون كتبكو بلايش المواجنو ساعتو جناس راول الساعات كاسر بيونم مدرلاي انداكم بالو يتدفاو يا هملي دمنا زوريون اكل الليل تلياس مسلو كجلوتال بولت تاكسي اقرارتو امباسادر تياتر سيدرس لاند ساعات هيا غود دايليل تنش نبري قرو ودا تياتر بيتو دجا فالتتقام راك بلو تاكسي كميت ابكو سووش محل بمد بالك اكابا بيون بتنقاكي هيك اين جمر بزوم سايكوي اينو عند كزي بفيتيا يونا يمياو قون نگر لاي عرفة نج سيترون چنق اللاتو بفتنت ودوها لامات انتان جمر يهچن سيترون كزي بفيتاي توتال اهو زاري كمسرابيتو تدبكو سيوتا منافش هاوست نبرج دنگت ليلات زتا بلچ اهللت حاكم بيت ابراهام كاكم بيتو سيوتا يازورو گيزي يتدگفات مكينا نچ سيترون افو درقبت يترساو يتزنگاو هلو اند باند يتسبسبه بوتا بوتاون يازه ملك ملكون چبتا سيترونوا تجيزاك ومج كفيت بتسافاري بكوليا اللوبر بمكفت عند سوار ردا رجمناو كارزمانيو يتنساي مسلال كتكشاو قوبت يالنو سويو كالتف بالور مجاوش ودى تياترو بيت دجافا مرانا كدرجاوشو سرند درسة دنگتك ام بلو كسو لمكالل لمدبك اندفلقه اللو فيتون ودا بابرو منگد ملسا تقرنو كوماتو بچاسا هون تكشاوم آگرنو كدر ربو تقر گراج آي زناب كابورت سر تقر ريال سماياوي مولو لبس لبسو تقر كچ ان كراباتا سروال ناتنائل اينو چون بسويو زوري آنکبال للاچو ربكا كتكيت مقرچ او مسكوت فيت لفيت ከቆመው ወጣት ጀርባ ርብቃ ቆማለች ናትናኤል ያያት ከጀርባዋ ቢሆንም እሷ መሆኗን ለመለየት አልተቸገረም ከፊቷ የቆመው ወጣት ትኬት አስቆርጦ ወደ ውስጥ ሲገባ ርብቃ በቦታው ተተካች ቦርሳዋን ከፍታ ገንዘብ ካወጣች በኋላ ጎንበስ ብላ በመስታወት ጀርባ ለተቀመጠችው ትኬት ቆራጭ አቀበለ ቻት ናትናኤል ላፍታ ፊቱን ወደ ነጭ አሲትሮን መለሰ ራቅብላ በቲያትር ቤቱ ደጃፍ በግማሽ ክብ ቅርጽ ከተደረደሩት መኪናዎች በስተግራ ጥግ ቦታ ይዛለች ከመሪው ኋላ የተቀመጠው ሰው ያረብ ገጽታ ያለው ነው
ጊዜው ቢመሽም ሰውየው ኢትዮጵያዊ ያለመሆኑን ለመረዳት አልተቸገረም። ናትናኤል ፊቱን ወደ ትኬት መቁረጫው ሳጥን መለሰ። ርብቃ ትኬቱን ተቀብላ ወደ ውስጥ ገባ። ላንዳፍታ ጀርባዋን ተመለከተች። ወዲያው ፊቱን ወደ መንገዱ መልሶ ቆሞ የነበረው ረጅም ሰው ቀልጠፍ ብሎ ወደ ትኬት መቁረጫው መስኮት ቀርቦ ገንዘብ ሊያወጣ እጁን ደረት ኪሱ ውስጥ ከተተ። ናትናኤል ምን ማድረግ እንዳለበት ግራ ገባው። ሰውየው ርብቃን እየተከታተለ ነው። ምናልባት ከእሱ ጋር ቀጠሮ እንደያዘች ደርሰውበታል። ግን እንዴት? ያነጋግራት በቢሮዋ ስልክ አልነበረም። የመሥሪያ ቤቷን ስልኮች በሙሉ ጠልፈዋል ለማለት ደግሞ ያስቸግራል። ታዲያ እንዴት? ለደቂቃዎች በቆመበት ሲያንሰላስል ቆየ። ሰውየው ገንዘብ አውጥቶ በክቧ ቀዳዳ ውስጥ ለትኬት ቆራጯ ሲያቀብላት በምትኩ ትኬቱን አስያዘችው። ሰውየው ሊገባ ነው። ርብቃን ተከትሎ መግባቱ ነው። ናትናኤል በደመ ነፍስ መንገዱን ተሻግሮ ወደ ቲያትር ቤቱ ሮጠ። የአንገት ልብሱን ከፍ አድርጎ አፉን ጭምር ሸፍኖ ወደ ቲያትር ቤቱ በደረጃዎች እየቀረበ መጣ። ረጅሙ ሰው ትኬቱን ለበረኛው አሳይቶ ወደ ውስጥ ዘለቀ። ናትናኤል ቀልጠፍ ብሎ ወደ ትኬት መቁረጫው መስኮት ተጠግቶ የአስር ብር ኖት አወጣና ከውስጥ ለተቀመጠችው ትኬት ቆራጭ አቀበላት። ትኬት ቆራጯ ብሩን ተቀብላው የመስታወት ሳጥኗን ከውጭ በኩል ተደግፎ ከቆመ የቲያትር ቤቱ በረኛ ጋር ቀልድ ትመላለስ ጀመር። ረጋ ባለ ሁኔታ አስር ብሩን ከታ አንድ ቢጫ ትኬት ቆረጠችና ለናትናኤል አቀበለችው። ከዚያ በኋላ በሚያቃልዳት የሥራ ባልደረባዋ ጋር አንድ ሁለት እየተመላለሰች መልሱን ትቆጥር ጀመር። ናትናኤል ዐይኖቹን ወደ ውስጥ ልኮ ተመለከተ። ረጅሙ ሰው በስተግራ ታጥፎ ወደ ፎቁ በሚወስዱት ደረጃዎች ሲያመራ ተመለከተው። ሊያመልጠው ነው። ቀድሞት በጨለማው አዳራሽ ውስጥ ቦታ ከያዘ ሊከታተለው እንደማይችል ሲገነዘብ ናትናኤል ስጋት ወረረው። የኔ መቢ ቶሎ ቤሊ ቀና ብላ ገረመመችው። የቆጠረቻቸውን አንዳንድ ብሮች የጣቷን ጫፍ ላስ አድርጋ ድጋሜ ትቆጥራቸው ጀመር። ሰውየው ወደ ፎቁ የሚያመሩትን ደረጃዎች መውጣት ጀመረ። ናትናኤል ዞር ብሎ ትኬት ቆራጯን ተመለከታት። ብሩን ትቶ ሊሄድ አሰበ። አአ የሰዎችን ዐይን መሳብ የለበትም አለ እጆቹን ወደፊት ዘርግቶ። መልሱን አቀበለችው። ናትናኤል ፈጠን ብሎ ትኬቱን አሳይቶ ረጅሙን ሰው ከጀርባው ተከትሎ ወደ ቲያትር ቤቱ ገባ። ከፊት ለፊቱ ደረጃዎቹን የሚወጣው ረጅም ሰው መጋረጃውን ገልጣ የገባችውን ርብቃን እየተከታተለ ሁለት ሁለቱን ደረጃ እያለፈ ከቀዩ መጋረጃ ደረሰ። ተከተለው። ሰውየው መጋረጃውን ገልጦ እንደገባ ናትናኤል ጊዜ ሳይፈጅ ወደ አዳራሹ ዘው አለ። ለዓይን በሚይዘው ደብዛዛ ብርሃን የተጠለቀለቀው አዳራሽ ጥቅ ብሎ ባይሞላም ፊልሙን ለመመልከት የገባው ሰው ጥቂት አልነበረም። ፊልሙ ገና አልተጀመረም። በመሳሪያ ብቻ የተቀነባበረ ለስላሳ ሙዚቃ በለሆሳስ ሽው እያለ ይነፍሳል። ረጅሙ ሰው ርብቃ የተቀመጠችበትን ቦታ አንዴ ብቻ ገልመጥ ብሎ ከተመለከተ በኋላ ቀጥታ ወደፊት መራመድ ሲጀምር ናትናኤል ወደ ቀኝ ጥፍ ብሎ ወደ መጸዳጃ ቤት በሚያመሩት ደረጃዎች
ወደ ላይ ወጣ። ርብቃ የት እንደተቀመጠች ቢመለከትም አይታው እንዳትመጣ ስለሰጋ ፊቱን አቀርቅሮ ያንገት ልብሱን ከፍ አድርጎ ከተጀቦነ በኋላ ወደፊት ቀጠለ። ወደ መጸዳጃ ቤቱ ከሚያስገባው በር አጠገብ ካለው ወንበር ላይ ሲደርስ ወንበሩን መለሰና ተቀመጠ። ከተቀመጠበት ቦታ ሆኖ የርብቃን እንቅስቃሴ መከታተል እንደሚችል ካረጋገጠ በኋላ በአንገቱ ዙሪያ የተመጠመውን ጨርቅ ወደ አፍንጫው ከፍ አደረገና ከተቀመጠበት ወንበር ላይ ሸርተት ብሎ ጉልበቶቹን ከፊት ካለው ወንበር ላይ አስደግፎ ተከለለ። ወዲያው ከፊት ለፊት ካለው ወንበር ላይ ያስደገፋቸውን ጉልበቶቹን አላቆ በአዳራሹ ቁልቁል ተመለከተ። ረጅሙ ሰው በተደረደሩት ወንበሮች መሃል በሚያልፈው ጠባብ መተላለፊያ በስተግራ ርብቃ ከተቀመጠችበት ወንበር ሁለት ረድፍ ፈንጠር ብሎ ከጀርባዋ ተቀምጧል። ናትናኤል ጉልበቶቹን ወደ ግራ ዞር አድርጎ እንደገና ተመለከተ። ሰዓቱን ተመለከተ። ለአንድ አምስት ጉዳይ ሳይታወቀው ጣቶቹን አፉ ውስጥ በተራ እየከተተ ጥፍሮቹን በጥርሱ ይመጀልጣቸው ጀመር። የአብርሃም ድምፅ አቃጨለበት። እንደ እሳት ራት። እኔ አላስፈራራህም፣ የሚያስፈራራህስ ራስህ ፈቅደህ የገባህበት ዓለም ይላል ድምፁ። አይፈራም፣ ትንሽም አይፈራም። ድንገት የአዳራሹ መብራት ቦግልም ቦግልም አለ። ማስጠንቀቂያ፣ ፕሮግራሙ ሊጀምር ጥቂት ደቂቃዎች ቀሩት። ናትናኤል ሰዓቱን ተመለከተ። 1:02 የአንደኛውን ጠፍር እጆች ጨርሶ ወደ ሌላው ተጋባ። ድንገት በአዳራሹ ውስጥ የነበረው ደብዛዛ ብርሃን ውድም አለና ከፊት ለፊት ያለው አቡጀዴ በሰማያዊና በቀይ ብርሃን ተጥለቀለቀ። 4:02:0 መብረቅ ሰማዩን እየቦዳደሰ እየሰነጣጠቀ እምሽክሽክ አደረገው። ከአድማስ አድማስ የሚንጠራራው የሚያስገመግመው ነጎድጓድ አዳራሹን አንቀጠቀጠው። ናትናኤል ፊቱን መልሶ ተመለከተ። በሩቅ በጨለማው ውስጥ ይታዩታል። የሁለቱም ቅርጽ ቁልጭ ብሎ ይታየዋል። በጨለማው ውስጥ ደቆና ጠቆር ብሎ አፉ ውስጥ ያለውን ጥፍር ተፋና ሰዓቱን ወደ ዓይኑ አስጠግቶ ተመለከተ። 1:05 55 ደቂቃዎች መጠበቅ ይኖርበታል። ልክ በ2 ሰዓት ላይ ነው ወደ መጸዳጃ ቤት ክፍል ግቢ አላት። ነገር ግን ደግሞ አውሬው ተከትሏት ሊገባ ይችላል። አጥፍቷል። ግን እንዴት ይጠርጥር? እሷንም እንደሚከታተሏት በምን ይወቅ? በፊት እንዳቀደው ቀደም ብሎ ወደ መጸዳጃ ቤቱ ክፍል ገብቶ ቢጠብቃትስ? አውሬው ተከትሏት ቢመጣስ ምን ሊያደርገው ይችላል? መቼም ተኩሶ ሊገድለው አይደፍርም። የተኩስ ድምፅ እንዳይሰማበት ይፈራል። ግን ባይገድለውም ጭራውን እንዲይዙት ፈቀደላቸው ማለት ነው። መሆን የለበትም፣ በጭራሽ መታየት የለበትም። ምንም ፍንጭ ሊሰጣቸው አይገባም። ታዲያ እንዴት አድርጎ ነው ርብቃን ሊያገኛትና ገንዘቡን ሊቀበላት የሚችለው? ቢቀርበት ይሻላል፣ ትቶ ቢወጣ ይሻላል። ከዛስ ኪሱ ባለችው 30 ብር እስከ መቼ ተሰውሮ ሊቆይ? የግድ ርብቃ የያዘችውን ገንዘብ እጁ ማስገባት አለበት፣ እሷንም መሰናበት አለበት። መቼም ሁሉን ዘርዝሮ ሊነግራት ባይችልም ጫፉን ሊያስይዛት ይገባል። ከመሬት ተነስቶ ብን ብሎ አይጠፋ። ነገር ግን ምንድን ነው የሚላት? እየቃዠህ ነው ብትለውስ?
ሰዓቱን ተመለከተ። 1:25 35 ደቂቃዎች ቀሩት። ድንገት በቲያትር ቤቱ አዳራሽ ውስጥ ተኩስ አስተጋባ። ደገመ። የሴት ጩኸት፣ እሪታ። ደገመ። ሌላ ጥይት አፏጨ። የስቃይ ድምፅ በጣር። ናትናኤል አይኖቹን አፈጠጠ። ከፊት ለፊቱ ከተቀመጠችበት ወንበር ላይ በደም የተበከለ ጭንቅላቷን በሁለት እጆቿ ግጥም አድርጋ ይዛ ወደፊት ስትንከባለል፣ ስትደፋ ተመለከታት። ቶሎ ብሎ አይኖቹን በአዳራሹ ከሚታየው የፊልም ተዋናይ ላይ አነሳና ዞር ብሎ በጨለማው ውስጥ ጠቆር ብሎ የሚታየውን የርብቃን ማጅራት ተመለከተው። ተዝናንታ ተቀምጣ ፊልሙን ትመለከታለች። ሳይታወቀው ሆዱ ተላወሰበት። ምን ማድረጉ ነው? ለምን በዚህ ነገር ውስጥ ርብቃን ከተታት? እነዚህ ነፍሰ ገዳዮች እኮ እሱን ሲያጡ ወደ እርሷ ሊዞሩ ይችላሉ። አጥፍቷል። አደገኛ ስህተት ነው የፈጸመው። እሱ ወዶ የገባበት ዓለም ነው። እሷ በምንዳዋ የዛሬም ብቻ፣ ከዛ በኋላ አጠገቧም አይደርስ። እሷ የምታውቀው ነገር እንደሌለ ሊረዱ ይገባል። ለአንድ አፍታ የእሱ ርብቃም እንደ አብርሃም በጀርባዋ ተንጋላ ዐይኖቿ ፈጠው ሞትን ሲጠባበቁ ታዩት። ሰውነቱን ነዘረው። ሁለተኛ አጠገቡ አይደርስም። ሰዓቱን ተመለከተ። ለሁለት አስር ጉዳይ 10 ደቂቃ። ጣቶቹ ላይ ጥፍር ፈለገ፣ አጣ። የከንፈሩን ጫፍ ይቀነጣጥብ ጀመር። ከአስር ደቂቃዎች በኋላ ርብቃ በጻፈላት መሠረት ተነስታ ወደ መጸዳጃ ቤት ትገባለች። ያን ጊዜ ምን ማድረግ አለበት? ተከትሏት መግባት? ሰውየው ተከትሏት ቢመጣስ? ባለበት ተቀምጦ መቆየት? ሳያገኛትና ሳያነጋግራት ገንዘቡን ሳይቀበላት መሄድ? የገዛ ልቡ ደረቱን ሲደልቀው፣ ፍርሃት እንደ ውርጭ ሲያንጠረጥረው ራሱን ታዘበው። ምንድን ነበር አብርሃምን ያለው? ታዲያ አሁን ፍርሃትን ምን አመጣው? አፍ መድረቅን፣ እጅ ማላብን ምን አመጣው? ናትናኤል ራሱን ጠላው፣ ተጸየፈው። ድንገት በጨለማው አዳራሽ ውስጥ እንቅስቃሴ ታየው። ዞር ብሎ ዐይኖቹን በሰፊው ከፍቶ በጨለማው ውስጥ አፈጠጠ። ርብቃ ከተቀመጠችበት ተነስታ ከጀርባ የተቀመጠውን ተመልካች እንዳትከልል ጎንበስ ብላ ወደ ጎን እየተራመደች ወደ መተላለፊያው ወጣች። ናትናኤል ሰዓቱን ተመለከተ። 2 ዞር ብሎ ከጀርባዋ የተቀመጠውን ሰው ተመለከተው። ሰውየው ከቦታው አልተንቀሳቀሰም። ርብቃ ወደ መተላለፊያው ደረሰችና ወደ መጸዳጃ ቤቱ የሚወስደውን ደረጃዎች በጨለማው ውስጥ እንዳያደናቅፏት በቀኝ እጇ ግድግዳውን እየዳበሰች ደረጃውን መውጣት ጀመረች። መጸዳጃው ቤት በር አጠገብ ካለው ወንበር ላይ እንደ ተቀመጠ ናትናኤል እየቀረበችው ስትመጣ በጨለማው ውስጥ ተመለከታት። ዞር ብሎ በሰውየው አቅጣጫ ተመለከተ። ከቦታው አልተነቃነቀም። ርብቃ ደረጃዎቹን ጨርሳ በስተግራው ያለውን የመጸዳጃ ቤቱን መዝጊያ ከፍታ ስትገባ ከውስጥ ከመጸዳጃ ቤቱ የወጣው ነጭ የፍሎረንስ ብርሃን ለአንድ አፍታ ቁልቁል በአዳራሹ ውልብ አለ። አፍጥጦ አየው። አውሬው ፊቱን ወደ ኋላ ጠምዝዞ በዐይኑ ይከታተላታል። የመጸዳጃው ቤት መዝጊያ ተመልሶ ሲዘጋ አስፈሪ ፊቱን የአዳራሹ ድቅድቅ ጨለማ ዋጠው። ናትናኤል ሳይታወቀው አፍኖ የያዘውን ትንፋሹን ለቀቀው።
አሁን ተነስተው መግባት አለበት። አለበለዚያ ርብቃ ግራ ትጋባለች። ሲቀርባት ስታጣው እንደ አብርሃም አደጋ ደርሶበታል ብላ ልትሰጋ ትችላለች። ወደው ሲገባ አውሬው ተከትሎት ቢመጣስ? ለምን ከበሩ ኋላ ጠብቆ ማጅራቱን ብሎ ከመሬት አይጠቀልለውም? ቡጢ ናትናኤል ቡጢ ጨበጠ። ሲመታው ባይወድቅለትስ? ማጅራቱን ሲለው ተንገዳግዶ ቢቆምስ? ፊቱን መልሶ ቢያፈጥስ? ሽጉጡን ላጣ አድርጎ አነጣጥሮ ጭንቅላቱን ቢፈረክሰውስ? ናትናኤል የጨበጠውን ቡጢ ለቆ በተቀመጠበት ወንበር ላይ ተመቻቸ። ሰዓቱን ተመለከተ። 2:05 የት ጠፋች? እየጠበቀችው መሆን አለበት። ተነሳ ሰውየው። አውሬው ተነሳ። ጎንበስ ብሎ ወደ ጎን እየተንፏቀቀ ወደ መተላለፊያው ወጣና ወደ መጸዳጃው ቤት የሚያመሩትን ደረጃዎች አንድ በአንድ በጥንቃቄ እየቆጠረ ተጠጋ። የት ነው የሚሄደው? ርብቃ ውስጥ ገብታ መዘግየቷ ጥርጣሬ ውስጥ ከቶት መሆን አለበት። ተከትሏት ሊገባ ነው የወሰነው። ሰውየው ደረጃዎቹን እየወጣ እየቀረበ ሲመጣ ያ ግዙፍ አካሉ በጨለማው ውስጥ እየረዘመና እየተመዘዘ ሲመጣ ናትናኤል የአንገት ልብሱን እስከ አፍንጫው ድረስ ከፍ አድርጎ ይዞ ሰውነቱን በተቻለው አሳንሶ ወንበሩ ላይ ተሸማቆ ተቀመጠ። ሰውየው የመጸዳጃ ቤቱን በር ወደ ውስጥ ገፍቶ ሲገባ ነጩ ብርሃን ድጋሚ በአዳራሹ ውልብ አለና መልሶ ድርግም አለ። ብዙም ሳይዘገይ በሩ ድጋሚ ተከፈተ። ናትናኤል በቀስታ ፊቱን ወደ ግራ መለስ አድርጎ የጎድን ቁልቁል ተመለከተ። ከመጸዳጃው ክፍል የወጣው ሰው በሩን ዘግቶ ወደፊት ተራመደ። ጫማውን በደረጃዎቹ ጥግ በበሩት ትናንሽ መንገድ ማሳያ ቀያይ መብራቶች ተመለከታቸው። እግር፣ ጫማ፣ የሴት ጫማ፣ ርብቃ። አሁን አንሾካሾከ ናትናኤል። ወደ ግራ አዝምሞ ቀኝ ክንዷን ጨመደደና ወደ ራሱ ጎተታት። ክንዷን እንደያዘ በእግሮቹ ላይ አሻግሮ በስተቀኙ አስቀመጣት። ምን ሆናል? ሽ ሽ፣ ዝም በይ። እንደ ዕቃ ተጎተተችለት። ወዲያው ነፍሷን ስታውቅ በጨለማው ውስጥ አፈጠጠችበት። በስተግራው ያለው በር ተከፈተ። ለአንድ አፍታ ነጩ ብርሃን በአዳራሹ ቁልቁል ተወራጨና መልሶ እልም አለ። ዙሪያው ጨለማ ለበሰ። ከመጸዳጃ ቤቱ የወጣው ሰው 2 እርምጃዎች ወደፊት እንደ ተራመደ ድንገት ቆም አለ። ለአፍታ የተደነጋገረው መሰለ። ሰውየው ርብቃን በቦታዋ ሲያጣት እንደ ተደናገጠ ናትናኤል ተረዳ። ወዲያው ሰውየው ፈጠን ብሎ ደረጃዎቹን ወርዶ ቀዩን መጋረጃ ገልጦ ከአዳራሹ ወጣ። ትከሻውን ጨምድዳ ጠየቀችው። ግራ እጇን በሁለት መዳፎቹ መሃል ከቶ አሻሸው። ናቲ፣ ምንድን ነው ነገሩ? ቀስ ብለሽ ተናገሪ። አመጣሽልኝ ያልኩሽን ገዛ? አዎ። ግን ምንድን ነው የሆንከው?
ርብቃ ነገሩን ከመነሻው ላስረዳሽ አልችልም። ጊዜ የለኝም። ደሞ ነገሩን ማወቅሽም ጥቅም የለውም፣ ጉዳት እንጂ። ናቲ ለምንድን ነው የምትደብቀኝ? ናት ቆይ እነግርሻለሁ እኮ ባጭሩ እነግርሻለሁ። ርብቃ በአዲስ አበባ ውስጥ የሚገኙ ኤምባሲዎች የሚሰሩ የውጭ አገር ዜጎች ባለፈው ሳምንት ተገድሎ ተገኙ። አንዱ ደግሞ ተሰወረ። አብርሃም ከሄድኩት ስለዚሁ ጉዳይ የሚያውቀው ነገር እንዳለ እንዲነግረኝ ነበር። ብቻ ምን ልበልሽ፣ ባጭሩ የተሰወረውን ሰው አድራሻ እንደምንፈልግ ሲያውቁ እኔንም አብርሃምን ሊያጠፉ ተነሱ። አብርሃምን ገደሉት። እኔ የዛን ማታ ትራፊክ ይዞኝ አመለጥኩ። ርብቃ ያን ማታ አብርሃም አልነበረም ደውሎ ይጠራኝ። ሊያጠምዱኝ ነበር። ባጭሩ አሁን እኔንም አይተውኝም። ለጊዜው መሸሸግ አለብኝ፣ አለበለዚያ ባላሰብኩት ሰዓት የአብርሃም ዕጣ ነው የሚጠብቀኝ። ማን ናቸው እነሱ? አላውቅም። እንዴት አታውቅም? ሊገሉኝ ይፈልጋሉ እያልከኝ አይደል? እውነቴን ነው ርብቃ፣ አላውቅም። ብቻ አብርሃምን ከሱም በፊት ሌሎቹ እንደገደሉ አውቃለሁ። ካገኙኝ ተራው የኔ ነው። ወይ ገብርኤልዬ፣ ምንድን ነው የምታወራው? አንተን ምን ከተተ እዚህ ውስጥ? መጀመሪያ ነገር ርብቃ፣ ለምንድን ነው ለፖሊስ የማትናገረው? ለፖሊስ ተናግሮ ማስያዝ ነው እንጂ ለምንድን ነው የምትሸሸገው? አንተ ንጹሕ እስከሆንክ ድረስ ልታረጋገው ይገባል። ጊዜ ያስፈልጋታል። ከዛ በኋላ ሚስጥር ብላ ያዘችውን ትነግረዋለች። ፖሊስ ዋጋ የለውም። ፖሊስ እንደማይመልሳቸው እርግጠኛ ነኝ። ለምን አይመልሳቸውም እንዴ? ደፍረው ፖሊስ ጣቢያ አይመጡ። ናትናኤል የስድስተኛ ፖሊስ ጣቢያ አዛዥ ሁኔታ ታወሰው። አባብላው ይዛው ቤቷ መሄድ አለባት። ጥሏት መጥፋት የለበትም ፍጹም። ርብቃ መኝ፣ ምንም ነገር አይመልሳቸውም። ናቲ፣ የዚህን ያህል አደገኛ ከሆኑ ለምን እኔ ጋ ድረ ነገሩን ሁሉ በዝርዝር ለፖሊስ አታሳውቅም? ናትናኤል ርብቃን ሊያሳምናት የሚችልበት ዘዴ ሲጠፋው ትንፋሹ አጠረው። ዓላማው ሽሽትና ነፍሱን ማዳን ብቻ እንዳልሆነ ማሳደድም፣ የላይቤሪያውን አታሼ ማግኘት፣ አውሬውን ማጥመድ፣ የአብርሃምን ደም መበቀል መሆኑን ቢነግራት ትረዳለት ይሆን? እሰይ የት አባታቸው በርታ ትለው ይሆን ወይስ ኧረ ተው ይቅርብህ ይገሉሃል እያለች የሳሳች ልቡን በፍርሃት ትንጣት ይሆን? ርብቃ ለትንሽ ቀናት ነው የምሸሸገው። እመኚ፣ እንደሚያዙ እርግጠኛ ነኝ። ካለሁበት ቦታም ቢሆን እደውልልሽና እንገናኛለን፣ በስልክ በጓደኛሽ በኩል ምህረት ቢሮ። ሳቅ አለ ናትናኤል። እንደሚከታተሏት ማወቅ የለባትም፣ ትሸበራለች አሰበ። አንቺ ጋር መሆን አልችልም፣ በቀላሉ ያገኙኛል። የኔም ቤት ታውቁታል። ይኸውልህ ናቲ። ርብቃ እባክሽን ተቀበይኝ፣ ሌላ የምቆዩበት አለ፣ አታስቢ። እንዴት ነው የማላስበው? በሰላም አገር እንዲህ ስትሆን የት ነው የምትቆየው ለመሆኑ? የት አለ ያመጣሽው ገንዘብ? በጨለማው ውስጥ ዞሮ በሹክሹክታ ጠየቃት። በፍጥነት ቦርሳዋን ከፍታ አንድ ፖስታ አቀበለችውና ሌላ የተጠቀለለ ገንዘብ ሰጠችው። ቆይ ነገ ቢሮ ልደውልልህና። ምንድን ነው? እቤት ያለውን ገንዘብ ሁሉ አምጪ ስትለኝ ካስቀመጥከው 800 ብር በላይ እንደምትፈልግ ስለገባኝ እቤት ያስቀመጥኩት 1500 ብር ነበር ይዤው መጣሁ። ናቲ። ቻው ርብቃ። ናቲ እኮ እሺ፣ መቼ ትመጣለህ? ስችል እኔ ራሴ እነግርሻለሁ። እወድሻለሁ ርብቃ። ርብቃ አታልቅሽ፣ እባክሽ አታስጨንቂኝ። ርብቃ አታልቅሽ፣ እባክሽ አታስጨንቂኝ። ከጠፋህብኝ ግን ሄጄ ለፖሊስ ነው የምናገረው። ያኔ ሞቴን ታፋጠኝልኛለሽ ናቲ። ነገርኩሽ፣ እኔ ራሴ እመጣለሁ። ቻው።
ትላልቅ አይኖቿ በቅዱሳተ ቅዱሳት መሃል የተለኮሱ ጣፎች መሰሉት። ጠጋ ብሎ በተራ በተራ ሳማቸው። ቀና ብሎ በመጋረጃው አቅጣጫ ተመለከተ። ሰውየው መጋረጃውን ገልጦ ወደ ውስጥ ገባ። እንደገና ጠጋ ብሎ ሳማት። በጨለማው ውስጥ ያጋጠመውን በስስት ላሰው። ጉንጮቿን፣ ቀንድቧን፣ አይኗን፣ አፏን፣ አይኖቿን የሳመበት አፉ ጨውጨው አለው። ትከሻዎቿን ይዞ ነቀነቃት። ዞር ብሎ ወደ መጋረጃው ተመለከተ። ሰውየው ግራ ተጋብቷል። ይከተላት የነበረችው ሴት እዚያው አዳራሽ ውስጥ ቦታ ትቀይር ወይም ደግሞ ወደ ምድር ቤት ትሄድ እርግጠኛ ሊሆን አልቻለም። ከቲያትር ቤቱ አለመውጣቷን ከዘበኞቹ አረጋግጧል። እንግዲያው የት ነች? ወደ መጀመሪያው የወንበሮቹ ረድፍ ጠጋ ብሎ ጫፍ ላይ አንድ ወንበር መልሶ ተቀመጠ። ግራ ገባት ርብቃ። ጉዷን ብትነግረው ይሻል ይሆን? ያረገዘችውን፣ በሆዷ የያዘችውን ነው ወይስ? ናትናኤል የያዘውን የርብቃን ክንድ ጨበጥ አድርጎ ለቀቀና ከወገቡ ጎብደድ ብሎ በጨለማው ውስጥ አግድም በስተቀኝ ተራመደ። ከጠባቡ መተላለፊያ አሁንም ጎንበስ እንዳለ በስተቀኝ በኩል ወዳለው የአዳራሽ በር አመራ። ከመውጫው ደርሶ መጋረጃውን ገልጦ ከወጣ በኋላ ከውጪ በኩል መጋረጃውን በቀጭኑ ገለጥ አድርጎ ከጀርባው የተከተለው ሰው አለመኖሩን አረጋገጠ። በጨለማው ውስጥ አውሬውን ለመለየት ባይችልም በአዳራሹ ውስጥ እንቅስቃሴ አለመኖሩን ካረጋገጠ በኋላ መጋረጃውን ለቆ ጠባቦቹን ደረጃዎች በጥድፊያ ወርዶ በአንገት ልብሱ ግማሽ ፊቱን ሸፍኖ ከቲያትር ቤቱ ወጣ። መንገዱን ተሻግሮ ወደ ታክሲ ተራ ሲያመራ ወደ ቀኝ ገልመጥ ብሎ ተመለከተ። ነጯ ሲትሮይን በቦታዋ ቆማለች። ሁለት እጆቹን ኪሶቹ ውስጥ ጨመረና ታክሲ ከሚጠብቁት ሰዎች መሃል ገብቶ ተቀላቀለ። ቆንጆቹ ደራሲ ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣ አቤኔዘር ተካ፣ ጽጌሬዳ ሲሳይ አሃቴ።